ኃይል ሚስጥር በሚል ቃል እናገራለሁ ስንቶቻችሁ the secret of power የሆነ ኃይል secret ማወቅ ትፈልጋላችሁ ይሄንን እናገርና በቀጥታ ወደ ጸሎት አልፋለሁ እጆቻችሁን አንሱ ውጭም ያላችሁ የሚሰማችሁ ከሆነ የኃይል ምን አልኩኝ ሚስጥር ጮክ በሉና እስቲ የኃይል ሚስጥር በሉ አንድ ሰው ጮሆ የኃይል ሚስጥር ይበል ግዴላችሁ there is a key ይሄ በምንም ፍጥረታዊ ገንዘብ የማይተመን ትልቅ ሚስጥራዊ ቃል ነው የሚይዝ የሚሰማ የሚጠቀምበት በዚህ ኃይል ውስጥ ዛሬ ያልፋል እግዚአብሔር አንድ ሰው ላይ ይቀመጥበታል ዛሬ አሜናችሁ ልክ አይደለም እንዴ ብዬ እንደምናገር አላቀም አይሰማም ውጭ ያለው አይሰማኝም አይሰማኝም እግዚአብሔር አምላክ ስሙ ይባረክ ጮክ በሉና አሜን በሉ ምን አልኩኝ የኃይል ሚስጥር እግዚአብሔር አምላክ ይባረክ እሱን ከመናገር በፊት አንድ ነገር ልንገራችሁ እግዚአብሔር አምላክ ከባዶ ከምድረ በዳ ያነሳኝ ወንድማችሁ እዚህ ቆሜ እናገራለሁ እግዚአብሔር ይባረክ ከባዶ ከምድረ በዳ አሜን እናንተ ሳታቆዩ በፊት እግዚአብሔር ሲያቀኝ እኔ ምንም ነበርኩ እስኪ ምንም በሉ ይሄ ነው እንዳልላችሁ ምንም ነበርኩ በቃ ይሄንም ይሄንም ማለት አልችልም እግዚአብሔር አምላክ ይባረክ እና አሁን ያለሁበት ቦታ እግዚአብሔር አምላክ ሲያደርሰኝ እኔን ሲያስቀምጠኝ በግራም በቀኝም በፊትም በኋላም በላይም በታችም every side የኔ side full of blessing ነው ወይም በበረከት የተሞላ ነው አንድ ሰው አሜን አላለም ይው ዛሬ ለአንድ ሰው አጋባለሁ አሜን የሚል ሰው አለ ኦ የሚያምን ሰው ብቻ ከሆነ አሜን አሜን ይበለኝ who need that blessing አን ያንን በረከት የሚፈልግ ሰው አሜን ተቀበሉ ተቀበሉ በጌታ በኢየሱስ ስም ተቀበሉ አይ wish ሁሉም ሰው በዚ ከፍታና በረከቱስ ቢያልፍ ደስ ይለኛል ደግሞ ምጸልየው ምሱን ነው ምናገረው ምሱን ነው የሚሰማ ሰው አንድ ሰው በኢየሱስ ስም ዛሬ ይሆንልኛል ይባል ስሙኝ እንደገና ይሆናል በሉ አንዳንድ የሚያውቁ ሰዎች እስከሚደነቁ ድረስ እኔን በማያውቁበት በትልቅ ፖዚሽን እግዚአብሔር አምላክ አስቀምጧል ሚስጥር ግን አለ እንደነገርኳችሁ እግዚአብሔር አምላክ ብዙ አድርጓል ይሄንን ምናገረው ኢንስፓየር ላረጋችሁ ነው የት ጋ ነው where is the point በነገራችን ለፓተርኑ ካልገባችሁ ፖይንቱ ካልገባችሁ በዘመናችሁ የምትሹት ነገር እጃችሁ ሳይገባ ነጭ ሽበት አውጥታችሁ እግዚአብሔር አምላክ ወደ ተናገረው የመጨረሻው ግባት ወይም ወደ አፈር ትመለሳላችሁ ከዚህ በፊት ግን እግዚአብሔር አምላክ በመድር ቆይታዬ የሆነ ነገር ውስጥ እንድገባ ወይም የሆነ ነገር በህይወቴ እንዳያረግ ፈልጋለሁ ካላችሁ you should have to know some secret የሆነ ሚስጥር ላይ እግዚአብሔር አምላክ እናንተ ሊያስቀምጥ ይገባል ዛሬ አንድ ሰው ጮሆ ያ ቀን ይሄ ነው ይባል አንድ ሰው ለመስማት የሚፈልግ ሰው የሆነ ነገር ውስጥ ለመግባት የሚፈልግ ሰው ኢየሱስ ይባረክ በኢየሱስ ስም ዛሬ ትገባላችሁ አሜን ኢየሱስ ይባረክ ስሙኝ ሰው ስኬቴን እንጂ መንገዴን አያውቅም ደግመዋለሁ የኔን ስኬት ሰው አቤት ሊል ይችላል የሆነ ሰው ስኬት አቤት ሊል ይችላል መንገዱን ግን ብዙ ሰው አያውቅም እዚህ ጋር ነው እንግዲህ አሁን የኮፒ ችግር የሚፈጠር አሁን ሰው መንገዱን ሳያውቅ በሰው ስኬት ወይም ኤክስተርናል በሆነው ነገር ተነስቶ እሆናለሁ ብሎ ካለ እንደ አዶንያስ ነው የሚሆነው አዶንያስም ንጉስ እሆናለሁ ብሎ ተነሳ ይላል but he's not a king anymore እሱ ግን ንጉስ አልነበረም እሆናለሁ ብሎ ነው የተነሳው የሚገርመው ነገር ግን ከዳዊት ቀጥሎ የሚነክሰው ሰለሞን መሆኑ የታወቀ በትንቢት ቃል የተነገረው እነት ሰማይ ያወቀ ብዙ በቅርብ ያሉ ነቢያቶችም በቤተ መንግስት ያሉ ባለሟሎችም እየገባቸው አዶንያስ ነገሰ ሚል ድምጽ ተሰማ ይላል መጽሐፉን ስታዩት አንደኛ ነገስ ምዕራፍ 5 ቁጥር 1 ላይ እሆናለሁ ብሎ ተነስተው ነው ሆናለው ያለው ኮፒ የጀመረው ግን ባልተሰጠው ባልገባው ነገር ላይ ተነስተው ነው ነገር ግን እግዚአብሔር አምላክ ሰለሞንን ባስነሳው ጊዜ በፍርሃት እየራደ እየተንቀጠቀጠ ሰለሞን እንዳይገለው እንደተማጸነ አይታቸዋል ብትንትኑ ነው የወጣው ሆናለው ብሎ ምንም ነገር አይሰራም you have to know the way ማነው ማወቅ የሚፈልግ መንገዱን ማወቅ የሚፈልግ ለስኬቱ
መንገዱን ማወቅ የሚፈልግ እጆቹን ያንሳ። በጌታ በኢየሱስም ዛሬ እናገራለሁ፣ ቀላል ነገር ግን ሁሉ ቢያደርገው የሚሳካል። ጮሁና ይሆናል በሉ እስቲ ዛሬ። አንድ ነገር ይሆናል። ስለዚህ ሁሉ ጊዜ አቤት የሚል ሰው ቢበዛም በኔ ስኬት መንገዱን ግን አያቅም። I know the way. አባ ስምህ ይባረክ። ብዙ ሰው በሃይማኖት ሰክሲድ ማድረግ የሚቻል ይመስለዋል። ሃይማኖት ኪለር ነው፣ ገዳይ ነው። ለሰዎች ምንም ትርፍ አምጥቶ አያውቅም። እንደ ስታግናንት ወተር ነው፣ ይሄ የተቀመጠ የሚሸት ውሃ ነው። ለሰው አይረባም። አሜን። የሃይማኖት መንፈስ የተወጋ ይሁን። አሜን። ስፒሪቹዋል ሰው መንፈሳዊ መሆን አለበት። እጆቻችሁን አንሱ እስቲ። በኢየሱስ ስም መንፈሳዊ ሆናለሁ በሉ። መንፈሳዊነት በሉ የእግዚአብሔር ሐሳብ ነው በሉ። ክብር ለጌታ ይሁን። ይህንን ሁሉ የምነግራችሁ የቱ ጋ ነው የቱ ጋ ነው ምኑ ጋ ነው ወደሚል እውነት እንድትሻገሩ። እግዚአብሔር ሁልጊዜ ዳዴ እያላችሁ እንድትኖሩ እግዚአብሔር አይፈልግም። የሚፈልገው ወደ ከፍታ የሚሄደውን ሰው፣ ለከፍታ ራሱን የሚያመቻች ለከፍታ የሚሆኑ ግብዓቶችን የተቀበለን ሰው ይፈልጋል እግዚአብሔር። ክብር ለኢየሱስ ይሁን። የኃይል ሚስጥር፣ አንድ ሰው ጮሆ ኃይል ይበል። ይኸውላችሁ በስኬት ለመኖር ዩኒቱ ሃቭ ፓወር። ይሄ ኃይል ፍጥረታዊ አይደለም፣ ከተፈጥሮ በላይ የሆነ ኃይል ነው። ሱፐርናቹራል ነው። ክብር ለኢየሱስ ይሁን። ይሄ ኃይል የእግዚአብሔር ኃይል ነው። እግዚአብሔር ያንን ኃይል የቸረው ሰው ብቻ ሰክሲድ ያደርጋል። ፊኒሽድ። ምንም ሂሳብ የለው። በባዮሎጂም በሳይንስም የምናጣፋው ነገር የለም። እጆቻችሁን አንሱ። አንድ ሰው ሱፐርናቹራል የሆነው ከተፈጥሮ በላይ የሆነው ኃይል የተገናኘው ዕለት የእሱ ነገር ጀመረ። አንድ ሰው ጮሆ ዛሬ አሜን ይበል። ግድ የላችሁም። እኔ በዚህ ኃይል በኢየሱስም አንድ ሰው እንዲነሳ በጌታ በኢየሱስም አንተም ለሁሉ ኃይል ትሰጣለህ፣ ታላቅ ለማድረግ ለሁሉ ኃይል ትሰጣለህ ተብሎ እንደተጻፈ በኢየሱስም ይሄንን ኃይል ተቀበሉ። በኢየሱስም ተቀበሉ። አሜን። ተቀበሉ። በጌታ በኢየሱስም ተቀበሉ። ተቀበሉ በኢየሱስም። ሶም ሰው የወደቀው ያኔ ነው። ኃይሉም ከርሱ ሄደ፣ ግን የእግዚአብሔር መንፈስ ከርሱ እንደተለየ አላወቀም ነበር። ሊሆን ሞከረ ይላል። ጠላቶቹ ያዙት፣ አይኑን አወጡ፣ ወፍጮ ፈጫ ያረጉት ይላል። The power is important. እጆቻችሁን አንሱ። አንድ ጊዜ እጆቻችሁን አንሱ። አይኖቻችሁን አባ በሉ። ጮሁና ጸሎት ነው። ጮክ በሉ። አባ በሉ። ኃይል ስጠኝ በሉ። This is a prayer. Hallelujah. ይሄ ጸሎት ነው። አሜን። የገባው ሰው ነው እንደዚህ የሚጸልየው። ጥቅስ ስላወቀ አንድ ሰው የሆነ ቦታ መግባት የቻለ ይመስለዋል። የሆነ ነገር ስላስመሰል አይ አይሆንም። He is the one who can able to give you that power. ያንን ኃይል መስጠት የሚችል ብቸኛ እግዚአብሔር ነው። እጆቻችሁን አንሶ የሚጸልይ ሰው ሁሉ እግዚአብሔር አምላክ ይሰማዋል። ድገሙና አባቴ ሆይ በሉ። ኃይል ስጠኝ በሉ። በኢየሱስም ያንን ኃይል ትቀበላላችሁ ዛሬ። በኢየሱስም ኃይሉን ትቀበላላችሁ። በኢየሱስም ኃይል ትቀበላላችሁ። በኢየሱስም ይሆንላችኋል። አሜን። አንዳንድ ሰው ኤክስፔክት ከሚያደርገው ከሚጠብቀው የህይወት ከፍታ ውጪ እናንተን ከፍ ብላችሁ ሲያዩ ሰርፕራይዝ የሚሆነው ለዚህ ነው። ምክንያቱም ያን ጉልበት በእናንተ ህይወት ሲተምነው እናንተ መድረስ አትችሉ። በእናንተ ህይወት ሲፈለግ አንቺ መድረስ አትችይም። ስለዚህ ሰውየው ይደነቃል። ከመደነቅ ውጪ ያንን የሚያደርገው እግዚአብሔር ነው። ዛሬ ለአንድ ሰው በኢየሱስም ኃይል ይሆና ውሰዶ አለ። በለዛ ሰውየው ራሱን እንደ ሞተ ሰው ራሱን የቆጠረ ለምንድን ነው እኔ እንደሚሆነው? ምንድን ነኝ እኔ? ሲጀመር ማንም ምንም ስለሆነ አይደለም ላይ የሚሆነው። ሂ ኢዝ ዘ ዋን። አሁንም ነግራቸዋለሁ። This is the secret. አንድ ሰው ጮሆ ኃይል ይበል እስቲ። የሚያስደንቀው ነገር ነፃ ለመውጣት የእግዚአብሔር ኃይል ያስፈልጋል። That's the power. እንደመሰከሩላችሁ እዚህ ተፈቱ። የሚገርም የእግዚአብሔር ኃይል መገለጥ ሲጀምር ሰው ይድናል። ሰው ይፈወሳል። ሰው ስኬታማ ይሆናል። ሰው
ባለ ጠጋ ይሆናል ሰው ይሆንለታል ሰው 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 ሁሉንም ነገር በጆቹ ማስገባት የሚችለው የዛ የሚፈልገው የሚሻው ኃይል ባለቤት ሲሆን ብቻና ብቻ ነው ለዚህ ነው ሰው he calculate okay if this guy succeed ይላል ይሄ ሰው ተሳክቶለት ከሆነ አይ ካን ይልና ሄዶ ቤቱ ወረቀትና ስክሪፕት አምጥቶ ይጭራል እንዲ ቢሆን እንዲ ቢሆን then he fail 1000 times fail ነገር ግን ቶስ ወረቀቱን ማስቀምጠውና ማኑ ኡርዳቪ ሻኩቫ he is the one እሱ ብቻ ነው ኃይሉን የሚቸረው እጆችን አንሳና አባ በል ጮህና ባክ ብድግ በልና ኃይል በል ባክ ሰጠይ That's a secret. That's the power of God. That's hey Xavier Hailu. Hey Xavier Hailu. Ya Hail and so you know Zari. And so Lama Fatat, Lama Barak, Lama Lomotat, Kafala Malat, Yemihon, Yexaber Melakotai Hail, by Yesusum Behulatai, Imat Al Behotulai. Usaduna Amen Balu. ያንከራተተን ምን እንደሆነ ታቃላችሁ የኃይል እጥረት ነው እንደዚህ ብለው ሰደው ግድ የለም የኃይል እጥረት አለ ሁሉን ነገር ያወቅ አቅም እንዳለ ያወቅ ታለንቱ ይያል ካፓሲቲው እንዳለ ግን you could not able to go forward ወደ ፊት መሄድ ግን አልቻልክም ምንድነው lack of power ዛሬ በኢየሱስ ምጆችን አንሳ ማናቡራ ሀዱ ሻኪያማ እጆችን አንሳና ብድግ በሉ የተቀመጣችሁ ኃይል በሉ በኢየሱስ ስም እግዚአብሔር ይሰማል that's the secret ታወው ያንተን ነገር የገባኝንም ነግረህ ኢየሱስ ይባረክ ምንድነው እንዲሆንልሽ የምትፈልጊው የኃይል አንቺ ላይ ያርፋል ዛሬ ምንድነው መሆን የምትፈልገው ወንድሜ የኃይል አንተ ላይ ያርፋል ዛሬ ምንድነው እንዲሆንላችሁ የምትፈልጉት የኃይል አንቺ ላይ ይቀመጣል It's not by power it's not by might But by my spirit, says the Lord. በጥረት በምን አንበን በኔ በመንፈሴ ይሁንልኝ የሚል ሰው አለ? ግድልም ዛሬ አይኖቻችሁ ተከፍተው ነው የምትሄዱት። በቃ ዛሬ እስከ ዛሬ ሞክርሃል አይደል አንተ መንገድ ግድልም try ይሄንን መንገድ ነገርኩ በዚህ ሞክር ታያለ በናዝሬቱ ጌታ በኢየሱስም እግዚአብሔር የሆነ ከፍታ ላይ አንተን አስቀምጦ ታያለ አንቺን አስቀምጦ ታያለሽ አንድ ሰው ጮሆ ይሆናል ይበላኝ ክብር ለኢየሱስ ይሁን አሜን ሚስጥር ነው ሚስጥር ነው ይሄ ሚስጥር እግዚአብሔር አምላክ ኤፌሶን ላይ ገለጠው ለኛ አለ የእግዚአብሔር ልጅ ኢየሱስ ይባረክ አሜን የመንግስትን ሚስጥር ማወቅ ለናንተ ተሰጥቷቸዋል ነው የሚለው አሜን ኢን ዘ ኪንግደም ኦፍ ጋድ በእግዚአብሔር መንግስት ውስጥ ሴክሬት አለ ያንን ማወቅ ደግሞ ተሰጥቶኛል ይላል እዚህ ውስጥ ተሰጥቶኛል ተሰጥቷል ተሰጥቷቸዋል ተሰጥቷቸዋል አሜን በኢየሱስ ክርስቶስም ያ ሚስጥር ሲገለጥ ወደ ከፍታት መጣላችሁ አሜን አንድ ሰው አሜን ይበል አሜን ኢየሱስ ይባረክ ጌታ ስሙ ይባረክ አሜን እንግዲህ የልባችሁ መሻት እንደያንዳንዳችሁ አስተሳሰብ ወይም ደግሞ እንደደረሳችሁበት መንፈሳዊ ሌቭል ይለያያል ግን ምንም ይሁን ምን የሚያስፈልጋችሁ አንድ ነገር ነው ለምትፈልጉት ጥያቄ ግብአት የሚሆን ኃይል ያስፈልጋቸዋል ኢየሱስ ይባረክ አሜን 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 አንድ ሰው አሜን አላለም ሁለትና ሶስት ዋና ዋና ምስጢሮች አውቃለሁ የመጀመሪያው እናገራለሁ ሁለትና ሶስትን ሌላ ጊዜ እናገራለሁ የመጀመሪያው ነገር ግን ፕሬየር ነው እስቲ አንድ ሰው ጸሎት ነው ይበል አንዳንድ ሰው ብሎት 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 መልስ ስለሌለው ጸሎቱን ትቶታል አይደለም ዛሬ አንድ ነገር ነግራችኋለሁ ተሻገራላችሁ አሜን እስኪ አንድ ሰው ብድግ ብሎ እጸልያለሁ ይበል የማይጸልይ ሰው ገለባ ነው ይሄ በቀጥተኛ አማርኛ ነግራችኋለሁ ብዙ ሰው በሆነ ፖዚሽን ላይ እያለ እንኳን ጸሎት ትቷል አይጸልይም ጸሎት የተወ ሰው ላይኑ ወይም መስመሩ የተቋረጠ ሰው ነው በጣም በሚገርመው አንድ በጦርነት ድል ማድረግ የሚፈልግ ጀነራል መጀመሪያ የሚያደርገው ከመዋጋቱ በላይ ኮኔክሽን በሚመራቸውና በሚመሩ መካከለ ያለውን ገመድ መበጠስ ነው
እሱ ከተበጠሰ ድል እንደሚያገኛቃል ሁሉ ግዜ ሰርች የሚያርገው ይሄን ነው ጣላተም ይሄን ነው የሚፈልገው ሰይጣን የመጀመሪያ የሚሳካለት አንቺን የሆነ ነገር ያፈረሰብሽ ሰዓት አይደለም የሚታይ ነገር ያወደመብሽ ሰዓት አይደለም የመጨረሻው ትልቁ ስኬቱ አንተን መጸለይ እንዳትችል ያደረገለት በቃ ጨረሰ አንተ ተንበርክከ በጥቅስ ብቻ እንድትቀራ አርጎ የጥቅስ ኮንቴነር አርጎ ካምላክህ ጋር መገናኘት የምትችልበትን ገመድ የበጠሰለታ ይሰክሲድ ጨርሷል እሱ እጁን አጣምሮ የምትሆነውን ማየት ብቻ ነው ዝም ብለ ከግርግዳ ጋር እየተጋጨ በሚሆንልና በማይሆንልም ካከለ አስቀምጦ አንተን እንደፈለገ ያረገ እንዲኖር ተፈቅደለታል ሰው ካልጸለየ ገለባ ነው ደግመዋል እጆቻችሁን አንጹ እጆቻችሁን አንሱ ዛሬ እኔ ቃል እናገራለሁ የማትጸልዩ ሰዎች መጸለይ ያቃታችሁ ሰዎች በጌታ በኢየሱስ ክርስቶስም ወደ ጸሎት መሰውያችሁ ከዚች ቀን ጀምሮ ተመለሳላችሁ አሜን አንድ ሰው ጮሆ እመለሳለሁ ይበል እስኪ ብድግ ብሎ እጸልያለሁ ሚል ሰው ፈልጋለሁ እዚህ ማይኖርሽ ራቁትሽን ቅሪ ባዶሽን ቅሪ ቤቱስ ባዶ ይሁን አየሩ ምረዳ ሰው ማይት አጠገብ የሚቆም ሰው ሁሉ በጠፋበት ጊዜ ሁሉ ማምለጥ ከፈለክ don't cease your prayer በፍጹም ያንተን ጸሎት እንዳታቆም ጸሎት በማኝ ወይም ደግሞ በእግዚአብሔር ልጆችና በእግዚአብሔር መካከል የማይቋረጥ የመጨረሻ መቆሚያ የሌለው ሁሉ ግዜ ሊቀጥል የሚገባ ትልቅ ኤሌመንት ምንድነው ካላችሁ አሁንም ላችሁ ጸሎት ነው ኢየሱስ ክርስቶስ የህይወቱን ክፍል በጠቅላላ ስታዩት ምክንያቱም ምሳሌ ከሱ ነው የምንጀምረው መጽሐፍ ቅዱስ ሲናገር የእምነታችን ራስና ፍጻሜ ሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትግስት እንሩጥ ይላል our symbol is Christ himself የኛ ተምሳሌት ማን ነው ኢየሱስ ራሱ ነው ኢየሱስ አምላክ ሆኖ አይደለም የመጣው ኢየሱስ ሰው ሆኖ ነው የመጣው አሜን እሱ ሰው ሆኖ ያደረገው ሁሉ ነው ማረጋለብ አሜን አሳይቶ ነው ይዷል እሱ በሚገርም ሁኔታ የኢየሱስን ህይወት በታዩት ሁሉ ጊዜ ወይ ወደ ጸሎት ሲወጣ ወይ ከጸሎት ሲወርድ ነው የምታዩት ኢየሱስም ይጸልይ ዘንድ ወደ ተራራ ወጣ ሙሉ ቀን ሙሉ ሌሊት ሲጸልይ አድሮ ይለናል ብዙ ስራዎች የሚሰሩት ያን ጊዜ ነበር he succeeded in his ministry በሱ አገልግሎት ውስጥ የተሳካለት ነበር እንዴት ብትሉኝ full of miracles ሁሉ ግዜ wonders miracles በጣም ብዙ ሰዎች የሚፈወሱ የሚጠቀሙ እግዚአብሔርን ማየት እድል የሆነላቸው ኢየሱስ በሚያደርገው አክቲቪቲ ነበር ያ ምንድነው ጮሁና ተናገሩ አይሰማም አረ አንድ ሰው አይሰማም ጮሁ የሚገርመው ነገር ከድህነት እንኳን ለማምለጥ እኔ ይሰበር ከመለው ነገር በላይ አንተ የምትጸልየው ጸሎት ይታዘሮል ዋጋ አለው ለዚህ ነው ያቤጽም በጣር ተወልዷልና እናቱ የጣር ልጅ ስለሆነ ያቤጻለችው ይላል ያቤጽም አቤቱ መባረክን ባርከኝ ብሎ ጸለየ ይላል ሌላ ነገር አላረገም እግዚአብሔርም ጸሎቱን ሰማ የልመናውንም ቃል መለሰለት ያቤጽ ይዘስ ምን ብሎ ነው ሲያንድ ሰው ጮሆ ብድግ ብሎ እጸልያለሁ ይበልሲ አአ ለካር ለካ እንዳንበሳ ብድግ ብሎ ጸልያለሁ ብሎ ሚነሳ አ ኦ ጆቻቹን አንሶ በነገራችን ላይ የእግዚአብሔር ቃል ስለማይጸልዩ ሰዎች የሚናገረው ነገር በጣም ይገርመኛል ቅምጥሊቱ ግን ነው ሚሉ በህይወት ሳለች ሙትናት ይላል he she does know the prayer የማይጸልይ ሰው ቅምጥል ይባላል in a spirit realm ቅምጥሎች ያዲስ ኪዳን መልእክት ነው መነግራቸው ቅምጥሎች ብድግ ብሉና ተነሱ አለመጸለይ ሲን ነው አይደለም አለመጸለይ ምንድነው ኃጢያት ነው ሳሙኤል ነው እንደዚህ ያለው በእግዚአብሔር ፊት ስለናንተ አለመጸለይ ዘንድ ይገባኛል ግን ስለናንተ አለመጸለይ ኃጢያት ነውና እግዚአብሔር ከኔ ያርቀው አለመጸለይ ኢዝ አ ሲን አጠገብ ያለው ሰው እንዴት ነበር ሳምንቱ ብሉት full of prayer no why is full of food no በምግብ የተሞላ ነው በጸሎት የተሞላ ጠይቁት ግድ የለም ዛሬ እግዚአብሔር አምላክ አንድ ነገር ይሰራል ጃኑ ካቲሪቫጉ ማራዲያማ እጆቻችሁን አንሶ አባቶ ይበሉ
ይቅር በለኝ። ከዚህ ቀን ጀምሮ በፊትህ እጸልያለሁ። በኢየሱስም የጸሎት መንፈስ በላያችሁ ላይ ይመጣል። አሜን። አጨብጭቡና ተቀመጡ። ትንሽ ነገር ልነግራችሁ ፈልጋለሁ። አንዳንድ ሰው ሰው ገንዘብ ይጠይቃል። ታውቃላችሁ፣ ለሰውም ትልልቅ የእግዚአብሔርን ሰዎች ገንዘብ ይጠይቃል። አጠገባችሁ ያለውን ሰው የእግዚአብሔርን ሰው ስታገኝ ገንዘብ እንዳትጠይቅ በሉት። ጸልይልኝ በለው በሉት። አቤት። ምን በለኝ? የእግዚአብሔር ቃል ሲናገር the duty of the prophet የነቢያት ዲዩቲ ወይም ስራ ፕሬየር ነው፣ ጸሎት ነው። ለዚህ ነው ዘፍጥረት ላይ ነብይ ነውና ስላንተ ይጸልይልሃል። እጆቻችሁን አንሶ ጸሎት በሉ። የሚገባኝ ነገር ነው፣ የሚያስፈልገኝ ነገር ነው። የምፈታው ራሴ የምፈታው የሚጸልይ ሰው የሚፈታኝ ሲጸልይልኝ ነው። እኔም ስጸልይ ነው። እኔም ጸልያለሁ፣ የሚፈታኝም ሰው ይጸልይልኛል። እስኪ አንድ ሰው ጸሎት ይበል። አሁን በቤተ ክርስቲያን የጠፋው ነገር ምንድን ነው? ሰው ዝም ብሎ ነው የሚመጣው። ይመጣና ቁጭ ይላል። እስቲ የሚያረግልኝን ነገር ቴሌቪዥን ላይ አይቻለሁ። እስቲ የታል ታዲያ? የታል የሚመጣው? የታል? ዝም በል። እኔ ወደ አንተ አልመጣም። አጠገባችሁ ሊያሱ ዝም ብለህ ጸልይ በሉት። መልስህ የሚመጣው በሉት በሚጸልይልህ ሰው ሆነ እንጂ አንተ እኮ መጸለይ አለብህ። አቤት። አኖይንቲንግ ቲቪ ቻናል የምታዩ የትኛውም ዓለም ላይ ያላችሁ ወደ ጸሎት መሰዊያችሁ ተመለሱ። የኃይል ምስጢር እርሱ ነውና። በሚጸልዩ ሰዎች ዙሪያ የሚቀመጥ ከተፈጥሮ በላይ የሆነ የእግዚአብሔር መለኮታዊ ኃይል አለ። ይህ ኃይል በዙሪያችሁ እንዲሆን የምትፈልጉ ስንት ናችሁ? በዙሪያ አለ ማለት በዚህኛው ስትሄድ ይከፈታል፣ በዚህም ስትሄድ ይከፈታል፣ በዚህም ስትሄጂ ይከፈታል፣ በዚህም ስትሄጂ ይከፈታል። ስትራመድ የሚራመደው የእግዚአብሔር ኃይል ነው። መቼ በትለይ? ስትጸልይ ነው። አንድ ሰው ብድግ ብሎ ጸልያለሁ ይበላ። የጸሎት ሰው እጆቻችሁን አንሶ ዛሬ እጸልያለሁ በሉ። ዛሬ እጸልያለሁ በሉ። እጸልያለሁ በሉ። አንድ ሰው ጮሆ ክብር ለኢየሱስ ይሁን። አሜን። ኤልያስ ዝናብ ለማዝነብ ምን አለ ይላል? ጸልይ ይላል እግዚአብሔር ቃል። ስለ ኤልያስ አንደኛ ነገሥት ምዕራፍ 18 ቁጥር 42 ላይ ሲናገር ሰማይ ከተዘጋ በኋላ ኤልያስም ጭንቅላቱን በጉልበቱ መካከል አድርጎ በእግዚአብሔር ፊት ምን ይል ነበር? ይጸልይ ነበር። ከተዘጋ በኋላ እንኳን ለመክፈት ምን ያስፈልገው ነበር? ጸሎት ያስፈልገው ነበር። እኛ አስማተኛ አይደለንም። ይሰማል? እግዚአብሔር አስማት አይሰራም። እግዚአብሔር ታምራት ያረጋል። ታምራት ደግሞ የሚደረገው በእግዚአብሔር ኃይል ነው። አሜን። ያ ኃይል ደግሞ የሚመጣው በጸሎት ነው። እጆቻችሁን አንሱ። እጸልያለሁ በሉ። ዛሬ በጌታ በኢየሱስ ክርስቶስም ለአንድ ሰው እኔ እጸልያለሁ፣ የተዘጋ ሰማይ በኢየሱስ ክርስቶስም ይከፈትላቸዋል። አንድ ሰው ጮሆ ይከፈታል ይበል። ምን ያለ? የተዘጋ ሰማይ። ስሙኝ፣ የተዘጋ ምን ሰማይ በኢየሱስም ይከፈታል። ስሙኝ፣ ቅድም ነግሬያችኋለሁ፣ ሰይጣን የመጨረሻ ትግሉ አንተ እንዳትጸልይ፣ ከጸለይክ ደግሞ መልስ እንዳይመጣ። ትልቁ ጦርነት በጸሎት ዙሪያ ነው። ለዚህ ነው ዳንኤል 21 ቀን ከጸለየ ከጾመ በኋላ የእግዚአብሔር መልአክ መጨረሻ ላይ ሲመጣ ዳንኤል ሆይ አንተ መጸለይ ከጀመርክበት ከመጀመሪያው ቀን ጀምሮ ጸሎትህ ተሰምቷል፣ ነገር ግን መልስ ይዤ እንዳልመጣ የፋርስ አለቃ በሰማይ አቆመኛል፣ ሪዚስት አረገኝ። ለምን ብትሉ የጸሎት መልስ እንዳይመጣ። ኮሚኒኬሽን ላይ ነው የሚሰራው። አንተ አጠገብ ያለውን ሰው አጋንንት ዲመንስ የሚሰሩት ኮሚኒኬሽን ላይ ነው በሉት፣ ንገሩት። አጋንንቶች የሚሰሩት በሉት ኮሚኒኬሽን ላይ ነው። ኮሚኒኬሽን ይገባቸዋል፣ ግንኙነት ይገባቸዋል። ጸሎት ማለት ከእግዚአብሔር ጋር ያለ ምን ላይ ነው የሚሰራው አጋንንት? ኮሚኒኬሽን ላይ አንተ ከእግዚአብሔር ጋር እንዳትገናኝ እሱ ላይ ነው ኢንቨስት የሚያደርገው ሞር ፓወሩ።
ወይ ከቻለ እንዳትጸልይ ከጸለይክ ደሙ መልስ እንዳይመጣ ተቋቋሚ ስንት ቀን 21 ቀን የስንቶቻችሁ ጸሎት ስንት ቀን እንደተያዘ አላቀም ግን የተያዘ በጌታ በኢየሱስም ሰማያትን አሁን ይከፈታሉ አሜን ያው አሜን አላለም አንድ ያው ያው መልስ የሚመጣው ከሰማይ ነው የተዘጋ ከሆነ መልስ የለም ተቀበሉ በጌታ በኢየሱስም ሰማያትን በላያችሁ ላይ ከፍታሉ ዛሬ የታመሙ ይፈወሳሉ የታሰሩ ይፈታሉ በኢየሱስም ታምራት ይሆናል ዛሬ ሁሉም ሰው ጉልበቱን ያዝ እስቲ እዛው እንደተቀመጠ አባ በሉ እባክህን መሰወያ ይታደስ ዘንድ ጸሎቴ ይመለስ ዘንድ ኃይል በላዬ ይምጣ በቃ ከዚህ በኋላ በሉ ከዚህ በኋላ በሉ እኔ በጸሎት መዘግየት አልፈልግም እጀምራለሁ በሉ ማካሩ ቫዲያማ የያዛችሁት ጉልበት ለጸሎት ተፈውሷል መንበርከክ አይከብዳችሁም ከዚህ በኋላ መጸለይ አይከብዳችሁም ከዚህ በኋላ መጸለይ ማንባት አይከብዳችሁም አልኩኝ እኔ አንድ ሰው ብድግ ብሎ ጸልያለሁ ይበል በኢየሱስም ትጸልያላችሁ አሜን ክብር ለኢየሱስ ይሁን ሁለተኛ ነገስት ምዕራፍ 4 ቁጥር 34 ላይ ኤልሳም ለሞተ ልጇ ሲጸልይ ሰባት ጊዜ አፉን ባፉ እጁን በእጁ ግንባሩን በግንባሩ ላይ አድርጎ አለበት ይላል ጸለየ ይላል ከዛ ብላቴናው ተነሳ ይላል ጸሎት የማይሰራው ነገር የለም የሞተ ያስነሳል እጆቻችሁን ዘርጉ ቢዝነስ እጃችሁ ላይ የሞተ ጤናችሁ እጃችሁ ላይ እንዲሞት ነቀርሳ ሰይጣን የጨመረባችሁ በእጃችሁ ላይ ብዙ ነገር ኪሳራ ያለባችሁ ዛሬ አይ ፕሮፌሳይ እንደ እግዚአብሔር ሰው እናገራለሁ በኢየሱስ ስም እጃችሁ ላይ ያለ ይሄ የሞተ ነገር ትንሳኤ ያገኛል እጸልያለሁ በጌታ በኢየሱስ ክርስቶስም ትንሳኤ ይሆንለታል አራ አንድ ሰው ይጮህና አሜን ውሰዱ በኢየሱስም ውሰዱ በኢየሱስም ውሰዱ ምን ትላላችሁ አይሰማም የእግዚአብሔር መንፈስ አንድ ጊዜ ጸልይ ህዝቤ ከኔ ጋር ማውራት ትቷላል ለከ ኢየሱስ ክርስቶስ በተራራው ላይ እንደተበተነ በጎች እስራኤል ህዝብ ተበትኖ ባየ ጊዜ ያዘነላቸው ይላል በትንትንትንትን ያለ ህዝብ ለምን ሲባል ጸሎት ይቷል አንድ ሰው ጸልያለሁ ይባል የመጨረሻው አንጥቅስ ብቻ አንብቤ ከዛ ጸልያለሁ ይሄም ሐዋርያ ሥራ ምዕራፍ 9 ቁጥር 36 37ን ከዛ 40ኛውን አነባለሁ 36ኛው ምዕራፍ እንደዚህ ይላል በኢዮጴም ጣቢታ ለሚሏት አንዲት ደቀ መዝሙር ነበረች ትርጓሜውም ዶርቃ ማለት ነው እርሷም መልካም ነገር የሞላባት ምጽዋትን የምታደርግ ነበረች በዚያም ወራት ታመመችና ሞተች አጥበውም በሰገነት አኖሯት ቁጥር 40 ጴጥሮስም ሁሉን ወደ ውጪ ያስወጥቶ ተንበርክኮ ጮህና ተናገሩ አይሰማም አይሰማም አይ ተንበርክኮ አቤት እቺ ጉልበት አልነካተላለች አይደል እስቲ ከዚህ በኋላ በሉ እቺ ጉልበቴ መሬቱን አፍቋታል እስቲ እንበረከካለሁ የሚል ሰው አለ እቺ ማስነካት እኮ ነው የከበደው እንደዚህ መንበርከክ ማለት ራሱ መሸነፍ ነው አሜን መማረክ ነው ገና ስትንበረከክ እግዚአብሔር እንዳመንክ ያቃል አንድ ሰው ጮሆ እንበረከካለሁ ይበል You are blessed. ተባርካቸዋል በኢየሱስም ጴጥሮስም ምን ብሎ ተንበርክኮ በእግዚአብሔር ፊት ጸለየ ዞር ብሎ ጣቢታ ሆይ ተነሽ finished ዱራኩቫስቲ ማና አቡራጂ ማዲያ የሚንበረከክ የሚጸልይ ሰው ምን ይላል እኔ አሁን የጠየቅኳችሁን መልስ መልሱ ሚስጥሩ ያለው የቱ ጋር እንደሆነ ይገባችኋል የሚጸልይ ሰው ምን ይላል ኦሆሆሆሆሆ እዚህ ጋር አልሰማውም የሚጸልይ ሰው ምን ይላል እደግመዋለሁ የሚጸልይ ሰው ምን ይላል የሚጸልይ ሰው ምን ይላል
የሚጸልይ ሰው ምን ይላል? አይ አቤት። የሞተው ምን ይላል? አቤት ያዛል። ገንዘብ እንዲመጣ ምን ማድረግ ይችላል? ኦኬ። ሰው እንዲፈወስ ምን ማድረግ ይችላል? ሰው ለመፍታት ምን ማድረግ ይችላል? አየ ነገሩ በልኪ ባዶ ደመና ዝናብ እንደሌለው ደመና ምን ነው? ሰውዩ አይጸልይም ግን ያዛል። አየ የተራራቀ ነገር ነው። እስቲ አንድ ሰው ለማዘዝ ምን ያስፈልጋል? የሚጸልይ ሰው ምን ያረጋል? አጠገባቸው ያለው ሰው ምንድነው የምትፈልገው በሉት። ይታዘዛል። ምንድነው የምትፈልገው ነገሩ? ጠይቁት። ግድ የለም ነው ምንድነው እንዲሆንልህ የምትፈልገው ነገር ምንድነው? ወንድሜ እህቴ ግድ የለሽም እንዲሆንልሽ የምትፈልገው ምንድነው? ዛሬ ታዘዛል። ጴጥሮስም ሁሉን አስወጥቶ ወደ እግዚአብሔር ተንበርክኮ ጸለየ። ከዛ ዞር ብሎ ጣሊታ ሆይ ተነሺ፣ ሴቲቱ ሞታለች። መጽሐፍ ሲናገር ከዛው በላይ ስታነቡ ተገንዛለች፣ በሰገነት ላይ ተቀምጣለች። እስራኤል ከሞቱ በኋላ ቀናት ያስቀምጣሉ። የሞተ ሰው ገንዘው ተቀልለው ተቀምጣ አልቋል። እሱ ግን ደሞ አስወጣ፣ ተንበርክኮ ጸለየ። ከዛስ አዘዘ። ለምን አዘዘ? ስለ ጸለየ አዘዘ። አንዳንድ ሰው የሚፈልገውን ነገር ለማዘዝ አክት ያረጋል። የኛ ባትሎች፣ የኛ የጦርነት ሜዳዎች፣ የኛ መዋጊያዎች፣ የኛ ሁሉም ነገር የሚያልቀው መሰዊያ ላይ ነው፣ መድረክ ላይ አይደለም። እግዚአብሔር አምላክ እዛ የጨረስከውን እዚህ የሆነ ነገር ያረጋል። አንድ ሰው ጮሆ እጸልያለሁ ይበል። ከዛ አዛለሁ። አይሰማም። ከዛስ መጀመሪያ ምን ታረጋላችሁ? ከዛስ የኃይል ምስጢር ምንድን ነው ማለት ነው? የመጀመሪያው እንዲሳካል ምን ያስፈልጋል? ኃይል ያስፈልጋል። ለመፈወስ ምን ያስፈልጋል? ኃይል ያስፈልጋል። የዘር ማንዘር መርገም እንዲሰበር ምን ያስፈልጋል? ኃይል ያስፈልጋል። ቀንበር እንዲሰበር ምን ያስፈልጋል? ኃይል ያስፈልጋል። ለመፈታት ምን ያስፈልጋል? ኃይል ያስፈልጋል። አሜን። ምን ያስፈልጋል? ኃይል እንዲመጣ ደግሞ ምን ያስፈልጋል? ጸሎት ያስፈልጋል። የሚጸልይ ሰው ምን ያረጋል? ያዛል። ማኑት ራአቪሼ ኤጌንዶ ቭሪሳፓማ። አሜን አሜን። አንድ ሰው አሜን አላለም? አንድ ሰው አሜን አላለም? ዛሬ ያሰራችሁን ገመድ እኔ እዚህ ቆሜ አዘዋለሁ። አሜን። ከላያችሁ ላይ ይበጠሳል። አሜን። እላያችሁ ላይ የተቀመጠውን ቀንበር አዘዋለሁ። አሜን። ከትከሻችሁ ላይ ይሰበራል። አሜን። እላያችሁ ላይ የተቀመጠውን በሽታ አዘዋለሁ። አሜን። ከላያችሁ ላይ ይነሳል። አሜን። በህይወታችሁ የምትፈልጉት ነገር እጃችሁ ላይ እንዲገባ አዛለሁ። አሜን። ይዛችሁ ትሄዳላችሁ። በጌታ በኢየሱስ ስም ምስክርነቶችን አዛለሁ። አሜን። ትቀበላላችሁ። አሜን። በኢየሱስ ስም ታምራት ይሆንላችኋል። አዛለሁ። አሜን። ታምራት ትቀበላላችሁ። አሜን። አንድ ሰው ጮሆ ኃይል ይበል። አሜን። ተነሱ ቆሙላችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።